ሰላም ጤና ይስጥልኝ ክብራትና ክብራን የሄልዝ ኢዲኬሽን ቻናል ቤተሰቦች እንደምን አላችሁ እኔ አለው እግዚአብሔር ይመስገን ደናነኝ ዶክተር ዮሐንስ ይባላለሁኝ በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለው ሀሳብ አስተያየታችሁ አይለኝ እላለሁኝ እንግዲህ ክብራትና ክብራን ተመልካቾቼ በዚህ የጤና መረጃችን ላይ የምንመለከተው ቫዝሊንን ፊታችሁ ላይ በትጠቀሙት ምን ጥቅምና ጉዳት ይሰጣችኋል በተጨማሪም ቫዝሊን ፊትን ያጠቁራል ወይንስ ደግሞ አያጠቁርም እንዲሁም ቫዝሊንን እንዴት ነው መጠቀም ያለብን የሚለውን በስፋት ዘርዝሬ የምነግራችሁ ይሆናል እስከ ፍጻሜው ድረስ አብራችን ቆዩ ለዚህ አስተማሪ ጤና ቻናል አዲስ ከሆናችሁ ሰብስክራይ ማድረጋችሁን እንዳስረሱ እንዲሁም ደግሞ በቀንነት ላይክ እና ሼር በማድረግ ሌሎችንም አስተምሩ ስልባ ክብሮ ተጠይቃችኋለው እስከ ፍጻሜው አብረን እንቆይ ቫዝሊንን ለፊት ለመጠቀም ደህንነቱ እየተጠበቀ ነው ሆኖም ግን ለሁሉም ሰው ተስማሚ ላይሆን ይችላል በአብዛኛዎቹ የመድኃኒት መደብሮች ውስጥ የሚገኝ ርካሽ የቆዳ እንክብካቤ ምርት ነው ታዲያ ቫዝሊንን በምትጠቀሙበት ጊዜ በርካታ ሰዎች ቫዝሊን ፊትን ያጦቁራል መጠቀም የለባችሁም ይላሉ ነገር ግን ቫዝሊን ምንም አይነት ፊትን እንደሚያጠቁር ሳይንሳዊ ማስረጃ የለም ስለዚህ ቫዝሊን ጉዳት አለው በመሰረቱ ጉዳቱ እንዴት ነው የሚከሰተው የሚለውን በቀጣይ እናያለን አሁን በስተመጨረሻ ማለት ነው ነገር ግን ቫዝሊን ፊትን ያጠቁራል ወይንስ ደግሞ አያጠቁርም የሚለው ምንም አይነት ሳይንሳዊ ማስረጃ የለም ስለዚህ ቫዝሊንን በአግባቡ ከተጠቀማችሁ በፍጹም ፊታችሁን አያጦቅርም ብዙ ጊዜ በርካታ ሰዎች ቫዝሊንን እንዴት መጠቀም እንዳለባቸው አያቁም በቀጥታ ዝም ብለው ይጠቀሙትና ቫዝሊን የቆዳቸውን ቀዳዳ በመርፈን እንዲሁም ደግሞ ቆሻሻዎችን አንድ ላይ አርጎ በቆዳቸው ወይም በፊታቸው ቀዳዳ ላይ በመርፈን ቫዝሊን አስከፊ ችግርን ይፈጥርባቸዋል ነገር ግን ቫዝሊንን በአግባቡ የምትጠቀሙ ከሆነ ምንም አይነት ጉዳትን አያስከትልባችሁም እንዴት መጠቀም እንዳለባችሁም እነግራችኋለሁ ቫዝሊን ፊት ላይ ለመቀባት ደና ነው ወይንስ ደግሞ አይደለም የሚለውን እንመልከት ቫዝሊን ለአብዛኛዎቹ ሰዎች እንደ እርጥበታማ ምርት ለመጠቀም ደህንነቱ እየተጠበቀ ነው ሰዎች ለአጭር ጊዜ የቆዳ ስጋቶች ለምሳሌ ለጊዜው የቆዳ መድረቅ ወይም ደግሞ ብስጭት ወይም መቆጣትን ለማስታገስ ቫዝሊንን መቀባት ይችላሉ ቫዝሊን ለወዛም ፊትም ደህንነቱ የተጠበቀ ምርት ነው ወዛም ፊት ቢኖራችሁም እንኳን ቫዝሊንን መጠቀም ትችላላችሁ ምንም እንኳን ቆዳችሁ ቅባት ቢኖረውም ቫዝሊንን ለመጠቀም ደህንነቱ የተጠበቀ ነው ነገር ግን ቫዝሊን በምትቀቡበት ጊዜ በቆዳችሁ ላይ ያለውን ማንኛውንም ቅባት ይዘገዋል ይህንን በሚገባ ማወቅ አለባችሁ ቫዝሊን በቀላሉ በፊታችሁ ላይ ያለውን እርጥበት እና አልፎ ተርፎም ቆሻሻ ካለም አንድ ላይ በምትጠቀሙበት ጊዜ ይዘገዋል ስለዚህ በንጹ ቆዳ ላይ መተግበር ወይም ደግሞ ቫዝሊንን መቀባት አለባችሁ ቫዝሊን የማዕድን ዘይቶችና ሰሞች ድብልቅ ነው ከፊል ሶልድ ጄሊ መሰል ንጥረ ነገርን ይመሰርታል የፔትሮሊየም ጄሊ ወይም ደግሞ ቫዝሊን ጥቅማጥቅሞች የሚገኘው ከዋናው ንጥረ ነገር ፔትሮሊየም ነው ይህም ቆዳቹን በውሃ መከላከያ አጥር ለመዝጋት ይረዳል ይህ ቆዳቹ እንዲፈወስና እርጥበት እንዲይዝ ይረዳቸዋል ቫዝሊን በርካታ ጥቅሞች አሉት በቆዳችሁ ላይ ወይም ደግሞ በፊታችሁ ላይ ብትጠቀሙት እነዚህን ስቲ ጥቅሞቹን አንድ በአንድ አሁን ልንገራችሁ አንደኛ ቫዝሊን ጥቃቅን የቆዳ ቃጠሎችን ለመፈወስ ይረዳል ቫዝኒንን በምትተገብሩበት ጊዜ በትክክል መጽዳቱን ማረጋገጥ አለባችሁ ፊታችሁ በሚገባ መጽዳት አለበት አለበለዚያ ባክቴሪያ ሌሎች በሽታ አምጪ ተዋሲያን ወደ ውስጥ ሊገቡ እና የተጎዳው ቆዳ የፈውስ ሂደቱ ሊዘገይ ይችላል ቆዳችሁ ተቃጥሎ ወይም ደግሞ በአንዳንድ ቃጠሎች ከተጎዳ መጀመሪያ በሚገባ ቫዚልን የምትጠቀሙበት ወይም ደግሞ የተጎዳው የቆዳ ክፍልን በሚገባ ማጽዳት አለባችሁ አለበለዛ ሰዓት ታጸዱት ቫዝሊን የምትጠቀሙት ከሆነ ኢንፌክሽን ሊፈጥርባችሁ ይችላል ስለዚህ በሚገባ አጽድታችሁ መጠቀም አለባችሁ አለበለዚያ ምንም የፈውስ ጊዜን ሊያራዝምባችሁ ይችላል ሁለተኛ ቆዳችሁን ቫዝሊን ለማለስለስና ከድርቀት ይከላከላል ቆዳቹ እርጥበታማ እንዲሆን ይረዳቸዋል አንዳንድ ሰዎች እንግዲህ ቆዳቸው ደረቃማ ሊሆን ይችላል የፊት ወይም ደግሞ የሰውነት ቆዳቸው እርጥበት አዘል ላይሆን ይችላል እርጥበታቸው ተሟጦ ሊያልቅ ይችላል ቫዝሊን ይህንን ይረዳል ቆዳቹ እንዲለሰልስና እርጥበት አዘል እንዲሆን ይረደዋል ቫዝሊን ቆዳችሁ እርጥበት እንዳይቀንስ ይከላከላል ፔትሮሊየም ጄሊ ወይም ደግሞ ቫዝዲን በዘይት ላይ የተመሰረተ ምርት ሲሆን ይህም በቆዳችሁ ላይ ቅባት ያለው ወዝን ይፈጥራል ይህ ቅባት ያለው ወዝ ቆዳችሁን እርጥበት እንዲኖረውና ለስላሳ እንዲሆን ይረዳል ፊታችሁን እጃችሁን እና ሌሎች የሰውነት ክፍሎችን ገላችሁን ከታጠባችሁ በኋላ ፔትሮሌም ጄሊ ወይም ደግሞ ቫዝሊን መጠቀም ትችላላችሁ እንደ እርጥበት ቆዳችሁ እንዳይደርቅ ይከላከላል እንዲሁም በቀዝቃዛ ወይም በአለርጂ ወቅት ለደረቁ አፍንጫዎች ቫዝሊንን መጠቀም ትችላላችሁ ቫዝሊን በተጨማሪም ለተሰነጠቀ ተረከዝም ይረዳል ቫዝሊን ለተሰነጠቀ ከንፈርም ይረዳል ከማንኛውም ቻፕስቲክ በተሰነጣጠቁ ከንፈሮች ላይ መተግበር ትችላላችሁ ስለዚህ ቫዝሊን በርካታ ዘርፈ ብዙ ጠቀሜታ አለው ቆዳችሁን ለማለስልስና ከድርቀት ይከላከላል ቆዳችሁ ላይ ለሚከሰቱ ማንኛውም ጉዳቶች እግራችሁ ከተሰነጠቀ ከንፈራችሁ ከተሰነጠቀ እንዲሁም ደግሞ የትኛውም የሰውነት አካላችሁ በብርድ ወይም በተመሳሰሉ አንዳንድ ነገሮች ከተጎዳ ቫዝሊን ቆዳችሁን ከድርቀት ይከላከላል ያለሰልስላችኋል ሶስተኛ ደግሞ የቫዝሊን ጠቀሜታ ቫዝሊን በዳይፐር አማካኝነት የተከሰቱ ሽፍታዎችን ይከላከላል በህፃናት ላይ የሚከሰተውን የዳይፐር ሽፍታ መጠን ለመቀነስ ቫዝሊን በጣም ጠቃሚ ነው ከመተግበራችሁ በፊት የህፃኑን ቆዳ በትክክል አጽዱ እና በፎጣ ማድረግ አለባችሁ ፔትሮሌም ጄሊ ወይም ደግሞ ቫዝሊን ቆዳን የሚያቋርጥ እርጥበት እንዳይጋለጥ ለመከላከል የሚረዳ የመከላከያ መከላከያን ይፈጥራል አራተኛ ደግሞ የቫዝሊን ጠቀሜታ ቫዝሊን የአይን መዋቢያዎችን ለማስወገድ ይረዳል ቫዝሊን ሜካፕን ለማስወገድ ውጤታማ መንገድ ነው በአይን አካባቢ ለመጠቀም ደህንነቱ የተጠበቀ ነው አምስተኛ የቫዝሊን ጠቀሜታ ደግሞ የጥፍርና የፀጉር ቀለምን ስትጠቀሙ ቀለም ቆዳ ላይ እንዳይቀር ቫዝሊን ይረዳቸዋል በቀላሉ ቀለም ከቆዳችሁ ላይ እንዲለቅ ይረዳቸዋል የጥፍርም የጸጉር ቀለም ማሁን ለምሳሌ ጸጉራችሁን ቀለም በምትቀቡበት ጊዜ ማጥቋሪያ ቀለም ማለት ነው ፊታችሁ ላይ ቀለሙ እንዳይላወስ ወይም ደግሞ ፊታችሁ ላይ እንዳይጠቁር አስቀድማችሁ በፊታችሁ በግንባራችሁ ዙሪያ ቀለም ማረፍ የሌለበትን አካባቢ እንዳይነካችሁ ቫዝሊንን በመጠቀም ቀጥታ ጸጉራችሁን ቀለሙን ከተቀባችሁ በኋላ ምንም ቫዝሊን የቆዳችውን የቆዳችሁን አካል ጥቁር ነገር ወይም ደግሞ ቀለሙ ቢነካው ወዲያው ይለቃል ቫዝሊን ይህንን ነገር ለመከላከል ይረዳል አሁን ደግሞ የቫዝሊን ጉዳቶችን በአጭሩ ምን ጉዳት ያስከትላል የሚለውን ልንገራችሁና እንዴት መጠቀም እንዳለባችሁም የምነግራችሁ ይሆናል አንደኛ የቫዝሊን ጉዳት ቫዝሊንን ከፀሐይ ጉዳት በኋላ ለመጠቀም አይመከርም ቅድም እንዳልኳችሁ ከቃጠሎ በኋላ ማለት የፀሐይ ጉዳት ማለት አይደለም ቆዳቹ በአንዳንድ ነገሮች ከተቃጠለ ቫዝሊንን በተጠቀሙት ደህንነቱ የተጠበቀ ነው ነገር ግን ቆዳችሁ በፀሐይ የተቃጠለ ቆዳ ከሆነ ቫዝሊንን ፈጽሞ መጠቀም የለባችሁም ቫዝሊን በዚህ ጊዜ በፊታችሁ ላይ የፀሐይ ቃጠሎን ወይም ደግሞ የፀሐይ ጉዳትን ለማከም እንደ ፈጣን እርምጃ ለመጠቀም ደህንነቱ የተጠበቀ አይደለም ቫዝሊን በዘጅት ላይ የተመሰረተ ነው ይህ ማለት ሙቀቱን ይዘጋዋል እናም ምልክቶችን የበለጠ ያባብስባቸዋል ስለዚህ ቫዝሊን ለፀሐይ ቃጠሎ ፈጽሞ መጠቀም የለባችሁም ሁለተኛ ደግሞ ጉዳቱ በርካታ ሰዎች ቫዝሊንን ለቡጉር ሊጠቀሙት ይችላሉ ቫዝሊን ፈጽሞ ብጉር እንዲጠፋ አይረዳም ችግሩን ያባብሷል። ብጉር ፊታችሁ ላይ ካለ ወይም ደግሞ ብጉር የሚያጠቃችሁ ከሆነ ፈጽሞ ቫዝሊንን መጠቀም የለባችሁም በብጉር ለደረሰ ጉዳት ቫዝሊንን ፈጽሞ መጠቀም የለባችሁም ለብጉር የሚያጋልጥ ቆዳ ካላችሁ ቫዝሊንን መጠቀም ወረርሽኞችን ሊያስከትል ይችላል ለብጉር የተጋለጠ ቆዳ ካላችሁ ሌሎች ብዙ የእርጥበት አማራጮች አሉ እነሱን ብትጠቀሙ ይመረጣል ብጉር በፊታችሁ ላይ ካለ ወይም ደግሞ ፊታችሁ በጣም ለብጉር የተጠቃ ከሆነ ቫዝሊንን አትጠቀሙ ያባብሰዋል ሶስተኛ የቫዝሊን ጉዳት ደግሞ ቫዝሊን በአንዳንድ ሰዎች ላይ የአለርጂ ምላሽን ያስከትላል ስለዚህ ይህ እንኳን ቀለል ያለ ነው ምንድን ነው ማድረግ ያለባችሁ ሁላችሁም ሰዎች ቫዝሊንን ከመጠቀማችሁ በፊት በቀጥታ በፊታችሁ ላይ ከመጠቀማችሁ በፊት ቫዝሊንን በቆዳችሁ ላይ በመተግበር ለ24 ሰዓታት ወይም ደግሞ ለአንድ ቀን አለርጂ ያስከትልባችኋል ወይንስ ደግሞ አያስከትልባችሁም የሚለውን በቅድሚያ መገምገም ወይም ደግሞ ማወቅ አለባችሁ አለበለዛ ያገኛችሁትን የቫዝሊን ምርት ዝም ብላችሁ አንስታችሁ ፊታችሁ ላይ መጠቀም የለባችሁም በኋላ ፊታችሁ በቀላሉ ሊበላሽ ይችላል ስለዚህ ቫዝሊንን ከመጠቀማችሁ በፊት በቅድሚያ አስቀድማችሁ በቆዳችሁ ላይ መፈተሽ አለባችሁ ቫዝሊን በአንዳንድ ሰዎች ላይ የአለርጂ ምላሽን ወይም ደግሞ የቆዳ መቆጣትን ወይም መበሳጨትን ያስከትላል ስለዚህ ይህ ለአንዳንድ ሰዎች ቫዝሊን የሚያስከትለው ጉዳት ነው ቫዝሊንን እንዴት መጠቀም አለባችሁ የሚለውን በአጭሩ ልንገራችሁ ቫዝሊን እንግዲህ በርካታ ሰዎች አጠቃቀሙን ባለማወቅ ጉዳት ያስከትልባቸዋል ምክንያቱም ቫዝሊን የፊታችሁን እርጥበታማ ቀዳዳዎች ሎክ ሊያደርገው ይችላል ወይም ደግሞ ሊዘጋው ይችላል ስለዚህ ቫዝሊንን በምትጠቀሙበት ጊዜ ጥንቃቄ ማድረግ አለባችሁ ቫዝሊንን ማታ ተቀብታችሁ ጠዋት መታጠብ ትችላላችሁ በርካታ ሰዎች የሚሰሩ ስህተት ምን መሰላችሁ ቫዝሊንን ማታ ከተቀቡት በኋላ ጠዋት ላይ በውሃ ብቻ ታጥበው ሌላ ንጥረ ነገር ፊታቸው ላይ ይቀባሉ ያ ጤናማ አይደለም በፍጹም አይመከርም ቫዝሊንን ተቀብታችሁ በፊታችሁ ላይ ካደራችሁ በኋላ ጠዋት በሚገባ ፊታችሁን በሳሙና በፊት ሳሙና መታጠብ አለባችሁ ወይም ደግሞ በፊት የሚያጸዱ አንዳንድ ፈሳሾች መጠቀም ትችላላችሁ ፊታችሁ በሚገባ መጽዳት አለበት ቫዝሊን ተጠቅማችሁ ያለ ሳሙና ሳትታጠቡ ሌላ ነገሮችን መቀባት ፈጽሞ አይመከርም ቫዝዲን የቆዳ ቀዳዳዎችን በሚገባ ይዘጋል ስለዚህ ቫዚንን እንዴት እንጠቀም የምትሉ ከሆነ በቅድሚያ ማንኛውንም ገላችሁን ወይም ደግሞ አካላችሁን ቫዚንን ለመጠቀም በምትሞክሩበት ጊዜ በቅድሚያ በሚገባ መታጠብ አለባችሁ ምክንያቱም ቫዝሊን የቆዳ ቀዳዳዎችን ስለሚዘጋ በቆዳችሁ ላይ ቆሻሻ ካለ እና እነዛ ቆሻሻዎች ሳይወገዱ ቫዝሊንን በቆዳችሁ ላይ የምተገብሩ ከሆነ ቫዝሊን የቆዳ ቀዳዳዎችን ስለሚዘጋ ቆሻሻዎችን አንድ ላይ አድርጎ በቆዳ ቀዳዳችሁ ውስጥ አንድ ላይ ይዘጓል ስለዚህ ይህ ደግሞ ችግሮችን ሊያስከትልባችሁ ይችላል እንዲሁም ደግሞ የቆዳ መጥቆርንም ሊያስከትልባችሁ ይችላል ብዙ ጊዜ ከአጠቃቀም ችግርና ስተት አማካኝነት ቫዝሊን የቆዳ መጥቆረን ሊያስከትል ይችላል ስለዚህ ቫዝሊንን በምትጠቀሙበት ጊዜ በቅድሚያ ቆዳችሁን በሚገባ በሳሙና መታጠብና ማጽዳት ማድረግ አለባችሁ በመቀጠል ቀጥታ ቫዝሊኑን በቆዳችሁ ላይ መተግበር ትችላላችሁ ቫዝሊንን ደግሞ በምታስወግዱበት ጊዜ በሚገባ በሳሙና መታጠብ ይጠበቅባቸዋል በዚህ መልኩ ቫዝሊንን የምትጠቀሙ ከሆነ ቫዝሊን ቆዳችሁ ላይ ምንም አይነት ችግር አያስከትልም ቆዳችሁን እርጥበት አዘል እንዲኖርና እጅግ በጣም ያማረ ቆዳ እንዲኖራችሁ ይረዳቸዋል ነገር ግን ከአጠቃቀም ስተት ወይም ደግሞ ችግር አማካኝነት ወይም ምክንያት ቫዝሊን በቆዳችሁ ላይ ምቾት ላይሰጣችሁ ይችላል ስለዚህ በዚህ መልኩ መጠቀም ይጠበቅባችኋል ቫዚንን ለምን መጠቀም አለባችሁ ለምን መጠቀም የለባችሁም የሚለውን በስፋት አንስቻለሁ በዛ አማካኝነት ቫዚንን ጤናማ በሆነ መልኩ መጠቀም ትችላላችሁ ስለዚህ ክብራትና ክብራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበር እንደተመቻችሁ ተስፋ አረጋለሁኝ ሀሳብ አስተያየታችሁ አይለየኝ በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቻር ያቆየን መልካም ጊዜ መልካም ቆይታ ቻውቻው።